የሉቃስ ወንጌል ምዕራፍ 21 ከቁጥር 20 እስከ 24 ያለውን ቃል ስፍሮም በጌታ ስም አነባለሁ። በጌታ ስም ሰማለን። ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ ወቁ። የዚያን ጊዜም በይሁዳ ያሉ ወደ ተራሮች ይሸሹ፣ በመካከሏም ያሉ ከእርሷም ፈቀቅ ይበሉ፣ በገጠር ያሉም ወደ እርሷ አይግቡ። የተጻፈውም ሁሉ እንዲፈጸም ይህ የበቀል ጊዜ ነውና በዚያም ወራት ለእርጉዞችና ለሚያጠቡ ወዮላቸው፣ ታላቅ ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናልና፣ በሰይፍ ስለትም ይወድቃሉ፣ ወደ አሕዛብ ሁሉ ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። እያለ ይቀጥላል። ተባረክልኝ። ዛሬ የማውራው ይህ የቃሉ ሐሳብ ለግለሰብ ጭምር ነው፣ ለቸርችን ጭምር ነው፣ ለመንግስት ጭምር ነው፣ ለህዝቡ ጭምር ነው። ማታ የሰማ ጉዳይ ይሄ ነው። አንዳንድ ትዝ ይላችኋል። እሰይ አሁንማ አረፍኩ ጌታ አስቦኛል ብላችሁ ምስጋና አውጥታችሁ በምስጋና ማግስት ሐዘን ይሆናል። የሰማችሁ ትንብትና እየው ነው ያለው ጉዳይ አይገናኝም። ይሄም አልሰማም፣ ይሄንም አልሰማም፣ ይሄንም አልጠበቅም። በዚህ ዓመት በፍጹም ያልጠበቀው ነገር በህይወቴ፣ በመስሪያ ቤቴ፣ በኑሮ፣ በትዳሬ፣ በልጆች፣ በቸርች በሆነ ቀን የሆነ ጉዳይ እጅግ በጣም የሚያስደርግ ዘይ ያጋጥምሃል። ያልጠበቃችሁ ነገር የሰራዊት ጌታ እግዚአብሔር ልብን ካልጠበቀ ትጠፋለህ። ካልጠበቀ ልብን ካልጠበቀ ብርቱ ካልሆንክ ትንቢቱ ሌላ፣ ህይወቱ ሌላ። ከብዙ ሰው ጋር ነው የምትጣላው። ለኢየሱስ የክብር ጊዜ ሲመጣ የመከራ ጊዜ መጣበት። ኢየሱስ አንዴ እንዲህ ብሎ ጮኸ፣ አባት ሆይ ስለምን ተውከኝ? በሌላ ቋንቋ አባቱ ጭምር ትቷል። እንኳን ከእሱ ጋር የሚጸልዩ የሚያገለግሉ ሌላ ቀርቶ አባቱ ጭምር ተወ። አባት ሆይ ምን አይነት መከራ ቢያጋጥመው ነው አባት ሆይ ስለምን ተውከኝ? ቀጥሎ ያለው ሐሳብ ትንሽ ደስ ይላል። ምንም አምላክ ቢሆንም ብጸልይ ብጾም ከኔ ጋር ያለው ወንድሞቼ ብጸልዩም ብጾሙ እንኳን ይሄ መከራ መጣ፣ ይሄ ችግር መጣ፣ ምንም አምላክ ቢሆንም እንኳን በድንቅና በታምራት ማለፍ የማልችለው መከራ መጣ፣ እንደዛ ከሆነማ ፍቃድ ከሆነ እሰየው። ለካ አንዳንድ ችግር ጾመ፣ ጸልየ፣ አልቅሰ በቃ ምንም ሆነ አንዳንድ ጉዳዮቹ የምታልፈው ይወታል። ምንም ጻድቅ ብትሆን፣ ምንም ጸላይ ብትሆን፣ ምንም የጌታ ሰው ብትሆን ትጉና ጸልዩ። ይሄ ማለት ከጸለይክ መከራ አይኖርም አይደለም። yes ጸለይክ አልጸለይክ መከራው አይቀርም። ይጸለይ ይሻገራል። yes ያልጸለይክ ይዋጣል። yes ይሄ ነው ዲፈረንሱ። አሁን ለብዙዎቻችሁ እርግጠኛ ነኝ እናገራለሁ፣ ልባችሁ ወርቋል። ቸርችን አቆመሃል፣ ነቢይ ጋር መሄድ አቆመሃል፣ ጌታ ጌታ ማለት አቆመሃል፣ ብዙ መጸለይ አቆመሃል። ትላንትና ጌታ ሲባል ልቤ፣ አሁን ግን በብዙ ኮንዲሽን የደከማችሁ ሰዎች አላችሁ። ለአንዳንዱ ቀስ ብዬ እመጣለሁ። ለአንዳንዶቻችሁ ትዳራችሁ ሊፈርስ ነው። እናንተ ተጠበቃችሁ ግን ትዳራችሁ በዚህ ዓመት እንደምትባረኩ የሶስት ዓመት የሁለት ዓመት ትዳሪ ሊፈርስ ነው። ቸርች ሊፈርስ ነው። መንግስት ሊፈርስ ነው። ያለው ጉዳይ ሊበላሽ ነው። ዙሪያ ብታዩ ከግለሰብ ጀምሮ እስከ ላይ ድረስ ያለው ጉዳይ ሁሉ ስናየው ጉዳይ ከባድ የሆነ እየመጣ ነው። እኛ እኮ የምንጠብቀው ለትዳሪም፣ ለአንተም፣ ለቤት፣ ለልጆች፣ ለኑሮ፣ ለከተማ፣ ለሀገር፣ ለአብያተ ክርስቲያናት፣ ለመንግስት፣ ለኢትዮጵያ ጭምር የከፍታ ጊዜ ነው። አሜን።
አሁን ግን ሊፈርስ ሆነዋል እና አልተበቀነ ትልቁ ሲንጠብቅ ሌላ ትልቁ መጣብን በኋላ ሲጸል ይገባቸዋል ብዙዎቻቸው አንዳንድ እናቶች ሴቶች እንዲላሉ የምጥ ጊዜ ወገበይ ይቆርጠ በቃ በምጥ ውስጥ ያላችሁ ሰዎች አላችሁ በፊት በጉባኤ ሳገለግል በጣም ቢዚ ሆኜ አድረ ቢዚ ሆኜ ውዬ ነው መስሎ ማገለግለው ዛሬ ቢዚ ሆኜ አይደለም ጸልዬ ነው መጣው ጌታ ማታ ተናግሮኛ አሜን አሜን ለብዙዎቻችሁ የጭንቅ ጊዜ ነው አይደል የሆነባችሁ የከፍታ ጊዜ ደርሷል አሜን የክብር ጊዜ ደርሷል አሜን አሁን ጌታ እግዚአብሔር ኢትዮጵያን ሊጎበኝ ጊዜ ደርሷል አሜን መንግስትን ሊያሳርፍ ጊዜ ደርሷል የኢኮኖሚ ጉዳይ ሊስተካከል ጊዜ ደርሷል ጊዜ ደርሷል የቤታችሁ ሰላም ሊመለስ ጊዜ ደርሷል ጊዜ ደርሷል ትዳራችሁ ቦታ ለሚያዝ ጊዜ ደርሷል ድጋሜ በዛ መከራ በዛ ችግር ላትወርቅ ድጋሜ ልትነሳ ጊዜ ደርሷል አሜን እስያነ ጊዜ ደርሷል በሰለ ጊዜ ደርሷል እስያነ ዘመን ደርሷል በሰለ ዘመን ደርሷል እስያነ ጊዜ ደርሷል በሰለ ጊዜ ደርሷል yes amen ለማኑ ጊዜ ደረሰው ነው yes ትንሽ ፖይንት ነው ማወራ ያው እንደምታቁ አንድ ፀሐይ ቅቤውን ያቀልጣል ጭቃውን ግን ያደርጋል እዚህሞ ሳይኝ ነጋ ማስኝ ነጋ ሮብ ነጋ ሐሙስ ነጋ ብቻ አይደለም ለአንዳኑ እየጨለመ ነው ለአንዳኑ ነው የነጋ ያለው ለአንዳኑ ማ እየጨለመ ነው የእግዚአብሔር ቃል ወደዚህም ይሰራል ለአንዳኑ የነጋ ነው አሜን ለአንዳኑ ግን እየጨለመ ለያዕቆብ የነጋ ነው yes ለላባግ እየጨለመ ነው ለሁሉ አይነጋ ለሁሉ አይጨለምም እግዚአብሔር አብሮት ያለው ሰውና ሰው አብሮት ያለው ሰው አሜን በዚህ አመት ይለያል አሜን አሜን ዲፍረንሱ አሜን እስቲ ቀኝ ከፈርግና እየነጋም እየመሸም ነው ብለው እየነጋም እየመሸም ነው ድገሙና እየነጋም እየመሸም ነው እየነጋም እየመሸም ነው አሜን አትሉማ አሜን ያው በኢትዮጵያና በአሜሪካ እኩል ይነጋል አይነጋ እኩል ይጨልማል አይጨልምም yes አሁን በዚህ ሰዓት ግማሽ ቦታ እየነጋ ነው ግማሽ ቦታ እየጨለመ ነው ግማሽ ቦታ ግማሽ ሚድናይት ነው ግማሽ ቦታ እንደዛ ነው አሁን ግን ባለው ቦታ ከኔ ጋር እየሰማችሁ ያላችሁ ለዚህ ጉባኤ ላንተም ላንቺም በእውነት እየጨለመ አይደለም አሜን አሁን እየነጋ ነው አሜን አሁን ሊነጋ ሲል ነው ጨለመከ አሜን አሁን ግን ይነጋል አሜን እስ ጨለማ አይሆንብኝም ጨለማ አይሆንብኝም ይገሙና ጨለማ አይሆንብኝም ጨለማ አይሆንብኝም ተባረኩልኝ ወደ ሀዲያስ አሜን እስ ያነ ኢየሱስ ብለሲ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ኢየሱስ ጌታ ነው አሜን ለያዕቆብ እየነጋ ነው በሉ ለያዕቆብ እየነጋ ነው ለላባክን እየጨለመ ነው ማለት ለላባክን እየጨለመ ነው ለያዕቆብ የፊት ማርሽ በሉሲ ለያዕቆብ የፊት ማርሽ ለላባክን የኋላ ማርሽ በሉሲ ለላባክን የኋላ ማርሽ እስቲ አሜን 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 ለጠላቶቻችሁ በዚህ ወር ጌታ የኋላ ማርሽ አሜን ላንተ ግን የፊት ማርሽ የፊት ማርሽ አንተ ወደፊት ወደፊት እነሱ ወደኋላ ኢየሱስ ላንተ ወደፊት አሜን ለነሱ ግን ወደኋላ አሜን እግዚአብሔር ያደርጋል ያደርጋል አሹ በሉሲ አንዴ አሹ ድገሙስቲ አሹ በጌታ ፍቶኛና መናገረው በዛሬ ቀን ወደዚህ ጉባኤ የመጣችሁ ሁላችሁ የምስራች አሜን የምስራች አሜን ዛሬ ያያችሁን ግብጻውያን ለዘላለም አታዩም አሜን ያስተነቃችሁን አታዩም አላዩም ያስለቀሳችሁን አታዩም አላዩም ያሳዘናችሁን አታዩም አላዩም አቅምን ጉልበት የበለ አታዩም አላዩም አንገት ያስደፋን አታዩም ኢየሱስ የሰራዊት ጌታ እግዚአብሔር አንድ ያስባል አሜን አሜን አንድ ቻንስ ያሰጥ አንድ እድል ይሰጠኛል አንድ ቻንስ ያስበኛል በህይወት ይሆናል አሜን አሹ በዛነ አሹ ቪዳ ሀዲያ ቦሳካ አሜን ይሆናል ይሆናል እኔ ነው የሚሆነው አሜን እኔ ነው የሚሆነው አሜን ዛሬ ለብዙዎቻችሁ የምስራች አሜን ተፈቅዶላችኋል አሜን ተፈቅዶላችኋል አሜን ውጣና ውረስ አሜን ተፈቅዶልሃል አሜን ግባና ውረስ አሜን ተፈቅዶልሃል አሜን አሁን ትበዘብዛለህ አሜን ተፈቅዶልሃል አሜን ያሁኑ ይፈረማል ኢየሱስ ተፈቅዶልሃል ያሁኑ ይመታላል ተፈቅዶልሃል አሜን አሁን አትቆይም አሜን የተስፋ ቃላችሁ ከዛሬ በኋላ አይቆይም አይዘገይም አሜን
እስከኝ ከፈልግና የኔ ትምብት ከዚህ በል አይቆይም አይዘገይም የኔ ትምብት አይቆይም አይዘገይም በኢየሱስም የሰማችሁ ትምብት ከዚህ በል አይቆይም አይዘገይም አሜን ተስፋ ቃላችሁ አይቆይም አይቆይም ትምብታችሁ አይቆይም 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 በስልኮቻችሁ ሪከርድ ያደርጋችሁ ይፈጸማል በማስተሻ ጽፋችሁ ያዛችሁ ይፈጸማል ከነቢይ እንትና በኩል የሰማችሁ ይፈጸማል ታዋራ የሰማችሁ ይፈጸማል በጉባኤ የሰማችሁ ይፈጸማል በገስታውስ የሰማችሁ ይፈጸማል በራእይ ያያችሁ ይፈጸማል ሶስት ወር ሳይሞላ ይፈጸማል አሜን ቁጭ በሉልኝ እናንተ የእግዚአብሔር ሰዎች ታማችሁ ወይ ሐኪም በስትሄዱ በሽታው ወባ እንደሆነ ከታወቀ ችግር የለም ብቻ ወባም ይሁን ካንሰርም ይሁን ብቻ በሽታው ይታወቅ የበሽታው ጉዳይ ከታወቀ ችግር የለም በሽታው ካልታወቀ ነው የምትንከራተተው በሽታው ከታወቀ ለበሽታው የሚሆን መድኃኒት ይዘጋጃል ግን በሽታው ካልታወቀ መጥፎ ነው አሁን ለአንዳንድ ሰዎች የማዕበሉ ምንጭ ጌታ ሳይቶኛል የሚያናውጥክ ሰላም ምከለከለ ራህም ምከለከለ ፈሪ ያደረገ የሆነ ጉዳይ ምከታተለ በጎናቹ በዙሪያቹ ያለው ተብታቢ የሆነ ቀላቢ ሰሞኑ ይመታል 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 ከዚህ በኋላ ህይወቴ እንደባለፈው አይቀጥልም አይቀጥልም ኑሮ ሁሉ ያማረ ይሆናል ይሆናል ኃይላችን ሁሉ ይታደሳል ይታደሳል ኢየሱስ ጌታ ነው አሜን እስከኝ ከፈልገና ዘንድሮ በል ዘንድሮ የሚፈርሰው ይፈርሳል የሚፈርሰው ይፈርሳል የሚጠገነው ይጠገናል የሚጠገነው ይጠገናል የሚቆመው ይቆማል የሚቆመው ይቆማል የሚጠፋው ይጠፋል የሚጠፋው ይጠፋል yes amen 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 yesos amen አሁን ሰሞኑን እንዲህ ይሆናል ላንተ መልካም ሆኖ ይጀምራል አሜን ጠላትን ጌታ ማስጨነቅ ይጀምራል yes ላንተ ማክሰኞ ሰላም ይሆናል ሰላም ማክሰኞ ሰላም ይሆናል ሰላም ኦሮብ ሰላም ይሆናል ሰላም ሐሙስ ሰላም ይሆናል ሰላም አርብ ሰላም ይሆናል ሰላም ከዛሬ በኋላ የሚያስጠላ ህይወት አትኖርም አልኖርም የማይመች ህይወት አትኖርም አልኖርም እግዚአብሔር ባንተ ዙሪያ ላይ የማይመች ጉዳይ ሁሉ ሰሞኑን ያፈርሳል ያፈርሳል ሟርተኛ ያፈርሳል ያፈርሳል ደጋምን ያፈርሳል ያፈርሳል ቀላብን ያፈርሳል ያፈርሳል አቅም ያዘው ያፈርሳል ላንተ ግን ትልቅ በር ይወጣል አሜን በፊት የተከፈተ በር ሰጥቻለሁ ሰጥቻለሁ ማንንም ልዘ አይችልም ማንንም ዘጋው አይችልም አሁን እግዚአብሔር ስራ ይጀምራል አሜን እዚ የሚፈርሰው ይፈርሳል የሚፈርሰው ይፈርሳል የሚነሳው ይነሳል የሚነሳው ይነሳል ለኔ ግን ጊዜ ደርሷል ለኔ ጊዜ ደርሷል ለኔ ግን ዘመን ደርሷል ዘመን ደርሷል ለኔ ግን ጊዜ ደርሷል ኢየሱስ ሃሌሉያ አሜን የሐዘን ፋንታ የለቅሶ ፋንታ የጭንቅ ፋንታ የክዛራ ፋንታ የዛ ፋንታ አሁን የፋንታ ጊዜ ሆኗል አሜን ኢየሱስ ጌታ ነው ደርሷል አሜን ተባረኩልኝ አሜን ባህዲያ ሳካ አሜን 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 አብጊያ ለባሏ ምንድነው ያለችው በማንም ለአፍ ከፍተ ለምደ ይሁን ይችላል በዚህ በእግዚአብሔር ሰው በዳዊት ላይ ተነሳ አይደለ በጌጅ አለች በጌጅ ለክቸ ሳይክ እድሜ አጭር ነው አለች yes በኔ ላይ እንደፈለክ ሁን በጎረቤት እንደፈለክ ሁን በእንትና እንደፈለክ ሁን በዚህ በእግዚአብሔር ሰው ላይ ተነስተሃልና እድሜ አጭር ነው yes ከዛ ለየው 10 ቀን ብቻ ነው ሰውየው ባለ ጸጋ ነው ሰውየው ባለ ሀብት ነው ሰውየው ባለ ስልጣን ነው ገንዘቡ አልጠቀመው ዳዊት ብዙ አልሰደበም ይሄ ሽፍታ ካለ በኋላ እንትና ካለ በኋላ በአንዳንድ ሰዎች ቤት ውስጥ ጌታ በዚህ ወር ውስጥ ለቁጣ ለቁጣ ተነስተዋል በቸርች ተነሳ በቅዱሳኖች ላይ ኒሮ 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 ምን ነበር ያደረገው ሁሉንም ማስገደል ጀመረ ማስገደል ማስገደል ቅዱሳኖችን ወደ እስር ቤት በትልቅ አደባባይ ላይ አንበሳ የለቀቀ ማስበላት ጀመረ ግማሹን አንበሳ ይበላል ይበላል ግማሹን ያቃጥላል ያቃጥላል በግማሹ ላይ ግማሽ ያደርጋል ያሳስራል ብዙ ጉዳይ ያደርጋል ብዙ ያደርጋል ኔሮ አስጨነቀ ከዛ በኋላ ግን እድሜው አጭር ሆነ yes
هيرودس ያዕቆብን አስገደለ አይደል? አስገደለ። ጌታ ቆሎ ያዕቆብ ደክሟል። እነት ነው። ያዕቆብን አስገደለ አይደል? አስገደለ። ጴጥሮስን ደሞ ደግሞ አስያዘ። ደስ እንዳሰኛቸው አይቶ ከሰማይ ፕሮግራም ይልቅ የሰዎችን ደስታ ለማስቀደም ጴጥሮስን ደግሞ አሳሰረ። ቀን ቀጠሮ ያዘለት ሊገለው እድሜው በምን አጠረክ በትሎ ያዕቆብን ካስገደለ በኋላ ጴጥሮስን ካሳሰረ በኋላ እሄ ንጉስ እጨከይ ንጉስ እብርቱ ንጉስ ቻለ ረጅም ሜዳ አልቻለ ቴል በቴል ሆኗል። እሄ ስንት ነው? 3 እሄ ስንት ነው? 3 እሄ ስንት ነው? 3 በጉባኤ ውስጥ እንትና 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 ብዬ በስማቹ ጸልይ በስማቹ ጠርቼ እንደምጸልይ እንደዚህ አይነት በሽታ አያለሁ ብዬ እንደማወራ ትላንትና ማታ በነበረው ቆይታ ውስጥ ጌታ ያለ ልንገራችሁ especially አገልጋዮች ወንጌል ይዛችሁ በመድረቱ ላይ እየዳችሁ ያላችሁ ሰዎች መከራ በዛ ብለ ችግር በዛ ብለ ከመከራ ለማምለጥ ራስን ለማዳን አትሞክር። ራስን ለማዳን ከመከራ ለማምለጥ ራስን ለማዳን አትሞክር። የመጣ መከራ በመጣው መከራ መካከል ጌታ እግዚአብሔር ለአንዳንዱ ጸጋውን ያበዛል። አሜን። አንዳንዱን ግን ከመከራ ያድናል። አሜን። አንዳንዱ ግን የመጣ መከራ ይዞ ለበድ ይችላል። ለአንዳንድ ሰዎች በመከራ መካከል ጸጋ ያበዛል። ጸጋ አሜን አሜን አሜን። ሌላ ሰው ስለአንተ አይቶ ስለአንቺ አይቶ እኔ ቢሆንም አልችልም ምን አይነት ቆዳ እንዳለው አላቅም ሰው ባንተ ይገረማል። አንተ ደግሞ በመከራ ውስጥ ሆነ ብለህ የሆነ ጨዋታ እንዳታስቸግር አንተ በማታቆም መንገድ መደንዘዣ ተሰጥቷል። አሜን። አንተ የምታቆ ነገር የለም ሰው ባንተ ይገረማል። ስለዚህ በዚህ ወርቅ ጌታ እግዚአብሔር ለአንዳንዶቻችሁ ጸጋን ያበዛል። አሜን አሜን። ክስ አይኖርም አይደለም፣ ችግር አይኖርም አይደለም፣ ዱላ አይኖርም አይደለም፣ ሰው አይነሳብም አይደለም። ብዙ ጉዳይ ሊሆን ይችላል። በዚህ በሁሉ ውስጥ ግን ጸጋን ያበዛለሁ። አሜን። ማደንዘጃ ማርፈ ይወስደሶ ያቃይ ራስን አያውቅም አያውቅም። yes በታቅመት ወጥቶ አታስቆርጥም ማጸንት እንትን ሶዝም አይልም። ማደንዘጃ ይወስደሶ እስከምነቃ አያውቅም አያውቅም። መጥፎ ያልሆነ ግን በመከራ ብዛት ልብ እንዳይወርቅ ለመከራ ቦታ እንዳሰጥ እግዚአብሔር ለብዙዎቻችሁ በዚህ ወር ጸጋን ያበዛል። አሜን። ጸጋን ያበዛል ያበዛል ጸጋን ያበዛል ያበዛል። ግን አንዳንዱ እንዲህ ያደርጋል፣ ከመከራ ያወጣል። አሜን። ከመከራ ያወጣል። አንዳንዱ ግን ሰሞኑ የመጣ መከራ ነፍስን ጭምር ይዞ ይሄድ ይችላል። አንተ ግን ከእግዚአብሔር ዘንድ የተቀበልከው ተልእኮን ቦታህን ተልእኮን አለህን የሰማው ነገርህን ቁጭ አድርገ ራስን ለማዳን ከዚህ ልውጣ ብለ እንዳትሞክር። ይሄንን ጌታ ብሎኛል። አሜን። በህይወታችሁ ይሆናል። አሜን። በህይወትሽ ይሆናል። ይሆናል። በኑሯችሁ ይሆናል። ይሆናል። እግዚአብሔር ያሻግራችኋል። ያሻግረኛል። አሜን አሜን አሜን። ለይመሰላችሁ ለአንዳንዱ ምንም ነው፣ አገልግሎት ማቆም ምንም ነው፣ ቸርች መዝጋት ምንም ነው፣ ቸርች ማቃጠል ምንም ነው፣ ጥሎ መሄድ ምንም ነው፣ ጉባኤ መበተን ምንም ነው፣ ወጣት መበተን ምንም ነው፣ ምንም ነው። ያስ ለአንዳንዱ ምንም ነው፣ ቸርቹ ይዘጋ ይዘጋ፣ ሰው ይበተና ምንም ነው።
የእግዚአብሔር አገልጋይ ሆናችሁ ጌታ ባስቀመጠ ቦታ ላይ የሶስት ሰዎች መሪ ሆነ በእጅ አንተ አስተምረ አንተ አሳደገ ጥምቀት ባንተ እጅ ያሉ ሰዎች ሲበተኑ ያማል yes የቸርች መሪ ሆናችሁ ከሆነ አሁን የማሩ አገልጋዮች ነው ወላ ይመጣሉ ለሁሉ ቢዝነስ ላይ ትዳሪ ላይ ያለው ጉዳይ አሁን ግጥኛ ነኝ ከዚህ ጉባኤ መካከል ብዙ እናቶች የልጆቻቸው ፎቶ ይዛችሁ መታችኋል ግማሹ ኮ ልጅሽን ቢያገኝ በጥፊ ይመታ አንተ ሌባ አንተ ሰከራም አንተ ይላል ሰከራም እንኳን ሆኖ በዝንት መከራ የመጣው ልጅሽ ዛሬ ሰከራም ቢሆን እንኳን ፎቶ ይዘሽ በየቸርች በየነቢ በየጸሎት ቦታ እየተንከራተሽ ነው ዳኛማ ይፈርታል 10 አመት ይታሰር ዳኛማ ዳኛ ነው ልክ ከማህፀን እንደወጣ ልጅ እንደሚያምሽ ጊዜ ሰጠ ኮለ ሳሰተ ኮለ ለሆነ ጉዳይ ለሆነ ቢዝነስ ለሆነ ትዳር ለሆነ ጉዳይ ደክማቹ ያሳደጋቸው ጉዳይ ሲበተን ሲጠፋ ያማል ኤሊኮ ሁለት ልጆች ሞተዋል ምንም አልመሰለም ታቦት ግን ተማርኳል ወርቆ ሞት ራስን አጠፋል ይበል ሁለት ልጆች ሞተው ሁለት ልጆች ሞተው እኮ ኤሊ ብዙ አልደነገጠ ታቦቱ ግን ተማርከ ሲባል ከዚህ በኋላ ህይወት ከንቱ ነው አለ ቻለም ሱካር ተነሳበት ግፊ ተነሳበት እስትሮክ መጣ ወደቀ ሞተ ለካ አንዳንድ ሰዎችን የታቦት መማረክ የወንጌል መጥፋት ሱካር ያስነሳል ግፊት ያስነሳል ለአንዳንዱ ምንም ነው በዚህ ጉባኤ መካከል ሰው ሳይሆን በእግዚአብሔር ምርጫ እድሜ 15 ይሁን 20 ይሁን 25 ይሁን 40 ይሁን በእግዚአብሔር ምርጫ የሆነ ቦታ ላይ ተመደባችሁ ሰዎች አሁን ስለምጸልይ በኋላ ይገባችኋል ያላችሁ ሰዎች አላችሁ ሰይጣን ግን ሊያጠፋ ከዛ ቦታ ይፈልጋል ታው ባክ ይቅር ባክ አንተ ምን አታገለ አንተ ምን አገባ በዚህ ተሞልተ ያለ ሰው አለ መቶ ግን ያልቻለ ሰዎች አላችሁ የትም ከተማ የትም ቦታ በየትኛው ቦታ ላይ የወጣቶች መሪም ሁን የእናቶች መሪም ሁን የቸርች መሪም ሁን እናንተ እግዚአብሔር ሰዎች ያለ እግዚአብሔር ምርጫ ኮሶ ለይድርክ አይመረጥም ኮ እኛ ኮ አናቅም እንጂ ለይድር ሰው አይመረጥም ለቀበሌ እንኳ ሰው አይመረጥም ያለ እግዚአብሔር ምርጫ ሰው አይመረጥም ባንተ ምርጫ ውስጥ እግዚአብሔር እጅ አለ አሜን ለምን ካቦ አትሆንም ይሄ ቀን ሳይ የምሰራ ሰው መካከል የእግዚአብሔር እጅ አለበት አሜን አሁን በመጣው መከራ እንትና እጅ ስለጫነብህ አፍ ስለከፈተ ቦታ ለቀ እንዳትይዝ እግዚአብሔር እንዲህ ያደርጋል እኔ ከዛሬ በኋላ ስላንተ መናገር እጀምራለሁ አሜን የትም ቦታ ላይ ቆም ማንንም መቋቋም የማይችለው አፍና አንደበት ይነሳታለሁ አሜን በማን ፍት በደኛ ፍት ቢያቆሙ በሰው ፍት ቢያቆሙ ኢንተርኔት ፍት ቢያቆሙ yes ለማንም ያልሰጠውን አሜን አፍና አንደበት አንደበት እኔ እሰጣለሁ አሜን ተባረኩልኝ ኢየሱስ አሜን እስከኝ ከፈርግና እግዚአብሔር ይፈርዳል እግዚአብሔር ይፈርዳል ድገሙና እግዚአብሔር ይፈርዳል እግዚአብሔር ይፈርዳል ድገሙና እግዚአብሔር ይፈርዳል እግዚአብሔር ይፈርዳል አሜን ዋሃዲያ ሳፕሮዶስ አኪቫ አንተ እግዚአብሔር እስከኝ እጅ ከፈርግና እኔ ሰራተኛ ነኝ እኔ ሰራተኛ ነኝ ድገሙና እኔ ሰራተኛ ነኝ እኔ ሰራተኛ ነኝ አሁን እንዴ ሊሆን ነው ከዚህ ማታ ጀምሮ ለብዙዎቻችሁ እንዴ ይሆናል አሜን አንተ ብትፈልግ ባትፈልግ ቢገማም ባይገማም ከዛሬ ማታ ጀምሮ የወንጌል ሐደራ ባንተ ላይ ይመጣል ኢየሱስ አሜን የወንጌል ሐደራ ይመጣል አሜን የእንትና አንደኛ የእንትና ሁለተኛ የእንትና ሶስተኛ የለም አይደለም ባንተ ውስጥ ምርት ጻጋ አለ አሜን ምርት ጻጋ አለ አለ ያንተ ስብከት ይሻላል ይሻላል ያንተ ትምህርት ይሻላል ይሻላል ያንተ ፈውስ ይበልጣል ያንተ ዝማሬ ይበልጣል አሜን ያንተ ይበልጣል አሜን እዚ ትልቅ ጻጋ አለ በዛ ጻጋ አለ ኢየሱስ
አሜን አሜን አንደ ቁጭ በሉልኝ አሜን አሜን እናንተ የእግዚአብሔር ሰዎች አሁን ባለው ሁኔታ በሚድሪቱ ላይ በየቸርች ማይክ ይዞ ከሚያገለግሉ ሰዎች በላይ በእንትና ተጎርቶ በእንትና ተጎርቶ በእንትና ተጎርቶ በእንትና ተጎርቶ በእንትና ተጎርቶ በእንትና ተጎርቶ እዛ ቸርች ቤት ሰው ይጎደኛል እዛ ጋር ቤት ሰው ይጎደኛል እዛ ጋር ቤት ሰው ይጎደኛል እኔ ይሁላ ምን አታገለኝ ቢሎ ቲቪ ቁጭ ብሎ በእርሞት ብቻ እጅ እንዲህ ያደረገ አንደ የእንትና ስብከት አንደ የእንትና ዝማሬ ቁጭ ብሎ የሚሰሙ ሰዎች ብዙ ናቸው ትልቅ ጸጋ ስትናገሩ ከአፋችሁ እንደዚህ ዘይት የሚፈስ ሰው አለ ፌላሃ ሶፕራ ዲያቦስ ንግግራችሁ አካሄዳችሁ ጸጋችሁን ደግሞ ሰይጣንን ሶም ይመሰክራል ይሄን የመሰለ ጸጋ ይዜ ይሄ በሰቡት ሰው ሁሉ እየሰማ እንትና ስለጎዳ እንትና ስለጎዳ እንትና ስለአሳዘነ እንደው አላገለግልም ብላችሁ በየቤት በየከተማ ወንገል ጥላችሁ ወደ ሌላ ስራ ወደ ሌላ ቢዝነስ ወደ ሌላ ሀገር የገባችሁ ብዙዎች ናችሁ መከራ ስለበዛ የሰዎች አንድነት የሰዎች ጉዳይ የነሱ አግሪመንት የነሱ ጉድ የነሱ ሐሳብ የነሱ ዘረኝነት የነሱ ምን አታገለም ብላችሁ እጆቻችሁን አጣምራችሁ ቁጭ ያለ ሰዎች አላችሁ አሁን ጌታ አንተን ጎሽ እያለ አይደለም እንኳን ወጣ ከዛ እያለ አይደለም ተልኮን አትጣል አሜን እኔ ግን ለአንተ አሜን ለማንም ያልሰጠው አሜን አፍና አንደበት አሜን እኔ እሰጣለሁ አሜን ዋስትና ይገባሃለሁ አሜን እንኳን ነፍስ ጸውሪ አይነካ ኢየሱስ እንኳን ነፍስ ጸውሪ አይነካ አሜን እንኳን ቤት ጸውሪ አይነካ አይነካም እኔ ዋስትና ይገባሃለሁ አሜን እነን ጌታ ብሏል አሜን ጀላ ሀዲያ ሶፕራዳ ባሻ ሊዲያ ባሳካ yes ዋስትና ይገባሃለሁ አሜን እንኳን ነፍስ እንኳን ቤት yes እንኳን ትዳር yes ማንም ምንም አያደርግህም አሜን እኔ ይገባሃለሁ አሜን በቆምክ ቦታ ሁሉ እናንተ አላሳፍርህም አሜን አላሳፍርህም አሜን አላሳፍርህም አሜን አላሳፍርህም አሜን እሺ አንደ የማያሳፍረን ጌታ አለ የማያሳፍረን ጌታ አለ ድገሙና የማያሳፍረን ጌታ አለ የማያሳፍረን ጌታ አለ በጌታ አንደ ድገሙና የማያሳፍረን ጌታ አለ የማያሳፍረን ጌታ አለ ከጌታ ሰምቻለሁ አያሳፍርሽም አሜን አያሳፍርህም እግዚአብሔር ካንተ ጋር ይሆናል እግዚአብሔር ካንቺ ጋር ይሆናል ተስፋ አትቁረጪ ቦታው እንዳትለቂ ቦታ እንዳትለቂ አሜን እያ ጊዜ ነው ጊዜ ነው ቫሃዲያ ሶኮቫ ተባረኩልኝ ለሃዲያ ናማንታ ኤይ አሜን ኢየሱስ ዳዊት የገዛ ወንድሞች ምን ነው ያለው እዚህ እና ኤልያ በነሳማ መጡ ነው አዎ የልብን ተንኮል እናቃለን እ የልብን ተንኮል እናቃለን ልብ ተንኮለኛ ነው የልብ ተንኮል እናውቃለን ዳዊት መልካም ስራ ሰርቶ አባቱ ልኮ ለአባቱ ታዞ የመጣው ዳዊት ምን አሉት? የልብን ተንኮል እናውቃለን። ዳዊት ተንኮል አለበት? የለበትም። እሺ ዳዊት እኔ ተንኮል አለብኝ ችግር አለብኝ ከፈለክ እሺ አባታ ልጥራ ከሱ ስሙ አባቴ አንተ መስከረ ብሎ ግዘ ወሰደም አልወሰደም። ለካ እግዚአብሔር ያሰበው አሁን ዳዊትና ወንድሞቹ ቢከራከሩ ቢጣሉ ምንም ልዩነት ሊመጣ አይችልም። አሸናፊ ተሸናፊ የለው ነው። yes ጌታ ግን ምንድነው የጌታ ዓላማ ምንድነው? በጎልያድ ላይ ክብሩ መግለጥ ነው። ክብሩ መግለጥ አሜን። በጎልያድ ላይ ክብሩ መግለጥ ከወንድሞቹ ጋር ግንኙነት የለው ከነ ኤልያብ ከነ ሳማ ጋር ሳይሆን እግዚአብሔር ክብር የሚያገኘው ዳዊት ኤልያብን ጥሎ ሳይሆን ዳዊት ጎልያድን ጥሎ ነው። አሜን አሜን አትሉማ? አሜን ነገር ግን ከወንድም ጋር ከወንድም ጋር ከእህት ጋር ከእህት ጋር ከእንትናንትና ጋር ከእንትናጋር አሸናፊ ተሸናፊ አሸናፊ የሌለበትን ውጊያታውና ውጊያታውና እግዚአብሔር እግዚአብሔር በዚህ አመት በዚህ አመት ባንተ ሆኖ ባንተ ሆኖ ክብሩን ይገልጣል ክብሩን ይገልጣል ክብሩን ይገልጣል ክብሩን ይገልጣል ዋናው ባንተ እጅ ይሞታል ዋናው ይሞታል ዋናው ባንቺ እጅ ይሞታል ይሞታል እስከኝ ከፈርግና የቤታችን ጎልያድ የቤታችን ጎልያድ የቤታችን ጎልያድ የቤታችን ጎልያድ በኔ ይሞታል በኔ ይሞታል ዋናው ይሞታል ዋናው ይሞታል ዋናው ይመታል ዋናው ይመታል
ይነሳል እኔ ግን ቦታዬ አለቀም እኔ ግን ቦታዬ አለቀም ጌታ ያቃለ ሄ አሜን እስቲ አሜን አሜን ቁጭ በልልኝ ኢየሱስ አሜን አሁን ግዚያ ተውሰድ አሜን እዛከ ባልሽ ጋር እዛከ ወንድም ጋር እዛከ ጓደኛ ጋር አይደለም ለማይገባው ሰው አይደለም እዛት ከራከረ አንተ መንገድ ሂድ አሜን ባለ ራይ መንገደኛ ነው ሸለፈን መንገድ አንተ ዝም ብለህ ሂድ አሜን እዛበከ አንተ ጋር ይሆናል ይሆናል ወዲህ ወዲህ እንዳትልም አሜን እንደ ኮያ ወታደር አንተ ዝም ብለህ ሂድ አሜን እኔ ካንተ ጋር ይሆናል ይሆናል ወሮችን ይከፍታለሁ ይከፍታለሁ መንገድን ያዘጋጃለሁ አዘጋጃለሁ እዛበ ያዘጋጅልኛል እግዚአብሔር ያዘጋጃል እግዚአብሔር ያዘጋጃል ኢየሱስ ጌታ ነው አሜን አንደ ቁጭ በልልኝ አሜን እስቲ አሜን አሜን እኔ ዛሬ የመጣው ዛሬ ወደዚህ ቦታ ላይ የመጣው ለበሽተኛ ለመጸለይ አይደለም ዛሬ yes አይደለም አሁን የማገለው ገለ አሁን በዚህ ጉባኤ መካከል አሁን ከዚህ ጉባኤ መካከል የሆነ ሽማግሌ የሆነ እንትና ሳይሆን በጌታ ፍቅር ነው የምናገረው የሆነ ነብይ ይነሳል ጂሰስ የሆነ ነብይ ይነሳል አሜን የሆነ ሰው ይነሳል ይነሳል የሆነ ሰው ይነሳል ይነሳል አሁን ግዜ ደርሷል ደርሷል የመጨረሻ ፉስካ ዛሬ ማታ ይነፋል አሜን ፉስካው ይነፋል ይነፋል ኢየሱስ ለሃዲያስ ተኪቫን ተካያ አንደ ቁጭ በልልኝ አሜን ይነሳል ከእግዚአብሔር ዘንድ የሆነ አንድ ነብይ አዲሳባ ከተማ ከመሎ ህዝብ ይበልጣል ይበልጣል ከኢትዮጵያ ህዝብ ይበልጣል ይበልጣል ከኢንትራንትራ ይበልጣል ይበልጣል ለዛሬ የማረው ይሄ ነው አሜን ከስኳር ተፈወሰለ አይደለም አይቸለም ከግፍትም አይደለም አይቸለም ከነርብም አይደለም አይቸለም የወንጌል ሰባኪ ይነሳል አሜን የወንጌል ሰባኪ ይነሳል ይነሳል አገልጋይ ይነሳል ይነሳል ነብይ ይነሳል ካስተ ይነሳ ሻሃዲካ እሺ ይነሳለ በሳንዴ ይነሳለው ላፕራቶስ ተኪፋን ተካያ El paranosi kabahadi gavanta yinesal ashu basane ashu Jesus ande kutwole prokosaki Saul 85 kainatin asgetele David yalo ehena eheso yemetfeo gize derswal derswal nugus no ወደ ቸርች ውስጥ ለምን ገባና ከካህናት ጋር ምን ቁማር ይጫወታል? ካህናት ማስገደላቸ ካህናት እኮ ገደለ 85 ጌታ ተቆጣ። ያ ትልቁ የተፈራ ጃግና ሳኦል ራሱን በራሱ yes እጅ ገፋርግልኝ ባንተ ላይ የምነሳ ጠላት ሌላ ገዳይ ባይኖ እንኳን ራሱን በራሱ ያጠፋል አሜን ራሱን በራሱ ያጠፋል ያጠፋል እግዚአብሔር ከአንተ ጋር ይሆናል ይሆናል ኃይላችሁ ይታደሳል ይታደሳል አርጋችሁ ይቀየራል ይቀየራል ቀኝ ከፈርግና አንተ ጠላቴ ተወኝ ከዚህ በኋላ ከዚህ በላይ አምላከም አይታገስም አምላከም ዝም አይልም እስቲ አሜን አሜን ጠላት ተልቶ ይሞታል yes ተራሶ ይሆናል ይሆናል መጎሱ ይነሳል ይነሳል ዘበካን ተገ ይሆናል ይሆናል ዘበካን ጭ ይሆናል አሜን የተከበረው ቢበይዋረዳል አሜን አንተ የወንጌል ሰው አቤት አንቺ ወንጌል ሰው አሜን ፎታጅ እንዳትለቂ yes ዘበካን ጭ ጋር ነው ይሆናል ዘበካን ተ ጋር ነው ይሆናል እኔ አከብራሃለሁ አሜን ማንም አያዋርደም አሜን እኔ ታላቅ አደርጋለሁ አሜን ታናሽ አትሆኝም አልሆንም ቀኝ ከፈርግና እግዚአብሔር ያከበረው ማን ያዋርዳል እግዚአብሔር ያከበረውን ማን ያዋርዳል ዲገሙና እግዚአብሔር ያከበረው ማን ያዋርዳል እግዚአብሔር ያከበረውን ማን ያዋርዳል ሃሌሉያ አሜን የታላቁ የአኬጦፍል ምክር ሰሞኑ ይፈርሳል ይፈርሳል ምክሩ ይፈርሳል ይፈርሳል ሐሳቡ ይፈርሳል ይፈርሳል አላማው ይፈርሳል ይፈርሳል ዘበካንተ ጋር ይሆናል ይሆናል ዘበካንቺ ጋር ይሆናል ይሆናል ነገር ይቀየራል ይቀየራ እስ ወሰርክ በሰነ ወሰርክ ጌታ ክብራችሁ ቁጭ በሉስ ፈታ ሀዲያ ብሮዶ ሳላቫን ታካ ይፈርሳል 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 አሜን አሜን የጌታ እጅ ባይል ይገለጥ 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 እጁ ባንተ ይገለጥ ይገለጥ ክብሩ ባንተ ይገለጥ ይገለጥ ጊዜ ደርሷል ደርሷል ዘመን ደርሷል ደርሷል ጊዜ ደርሷል ደርሷል ዘመን ደርሷል ደርሷል እስቲ አሜን አሜን ሰሞኑ እንዲህ ይሆናል አሜን የተኛው ከበባ ይበተናል ይበተናል
ከቦ ያዘ ይበተናል ይበተናል ቀኝ ከፈርግና ከቦ ይበተናል ከበባው ይበተናል ታሪክ ይቀየራል ታሪክ ይቀየራል ምርኮ ይመለሳል ምርኮ ይመለሳል ነገር ይቀየራል ነገር ይቀየራል ኃይለ ይታደሳል ኃይለ ይታደሳል አሜን ይሄ ስንት ነው 3 maybe ቆይታችሁ የመጣችሁ ሰዎች ካላችሁ አሁን የገባችሁ ካላችሁ ከማልክ ከሆነ ሐሳብ አይገባም ቢያስባለውና ኢየሱስ ጌታ ነው አሜን በተለይ አሁን ምን ጥሩ ማወቅ ነው በመች በመች አሜን በመች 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 ቢሰሙ ባይሰሙ ባይሰሙ ቢቀበሉም ባይቀበሉም ባይቀበሉም አንተ ግን ቦታህን አትልቀቅ አንተ ግን ቦታህን አትልቀቅ አንተ ግን ቦታህን አትልቀቅ አንቺ ግን ቦታሽን አትልቀቅ ኢየሱስ አትልቀቅ አሜን አሜን ዴማስ የዚህን ዓለም ወዶ ኮበለለ ሄደ ለለ ሄደ ጥሎ ጥሎ ሄደ እ ሚያብለጨልጨውን አይቶ ያማረውን አይቶ የተመረጠውን ውዱን ሰው ጥሎ አብሮ ሚያገለግለውን ጥሎ ሄደ ወደ ሌላ ዓለም ስለዚህ ንብዩ ቃል ማውጣው ካንተ ጋር ቆሞ ያገለግለ የነበረ ሰው ጥሎ ቢሄድም አንተ ግን እንዳትተው yes ቢተው yes እሺ ቢተው ይመለሳል ቢተውኝም ያውላችሁ አገልግሎቱን ቢተው yes አንተንም ቢተው yes አንተ ግን አገልግሎትህን አትተው አሜን ስፍራ ተልቀቀ አሜን አሁን በደም ሐሳቤ ላሳጠረ መከራ በዛ ችግር በዛ አስጨነቁኝ አፋቹ አልቻልኩም ብላቹ እግዚአብሔር እንተልከሆን ውስጥ የሞላው ነገርን አንተ ልታገለግል ስትነሳ ዙግሬ ያለው መንፈስ አልተመቸም ብለ ጥለ እንዳትሄድ yes አንተ እዛ ቦታ ቁጭ ካልክ አንደኛ ጻጋና አበዛለሁ አሜን አሜን ሁለተኛ ከዛ መካኛንተን አወጣለሁ አሜን ሶስተኛ አንተን ተባብሮ የዲን ቦታ ወዝዶ ቢያቆሙ እንኳን ማንንም ተናግሮ መቋቋም እስከማይችል ድረስ አሜን አሜን እስጢፋኖስን ድንጋይ ይዞ መጣለ መጡ ግን ኢየሱስ ሲናገር የነበረው መንፈስ መቋቋም ሊቋቋሙት የሚናገርበትን መንፈስ ይቋቋሙ ዘንድ አልቻሉም ይላል ዛሬ ንብዩ ነው እና ሳምጨርሰው አሜን እግዚአብሔር በዚህ አመት በጠላቶቻችሁ ፊት አሜን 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 በጠላቶቻችሁ ፊት ኢየሱስ በጠላቶቻችሁ ፊት አሜን አሜን እሺ በጠላቶቼ በጠላቶቼ ፊት ለፊት ፊት ለፊት በጠላቶቼ በጠላቶቼ ፊት ለፊት ፊት ለፊት ራሴን ራሴን በዘይት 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 ቀባኝ አሜን አሜን በአደባባይ አሜን yes በጠላቶቼ ፊት የሚያከብር ጌታ አሜን በጠላቶቼ ፊት የሚያከብር ጌታ ጌታ ኢየሱስ ጌታ ነው አሜን አድስ ቃል ኪዳን ካንተ ጋር አደርጋለሁ አሜን ከዛሬ ጀምሮ አልጥልህም አልጥልህም አልተውህም አልተውህም ለማንም መላከጫ አትሆኝ አትሆንም ትንሹ ትልቁ ባንተ ላይ አፍ አይከፍትም አፉን አይከፍትም እኔ አስጠነቅቃለሁ አስጠነቅቃለሁ እስከዛሬ ዝም ብያለሁ yes አሁን ግን በቁጣ ይነሳለሁ እነሳለሁ አሁን በቁጣ ይነሳለሁ እነሳለሁ ግማሽ ንጉስ yes ትል በትሮኖ ሞቷል yes ግማሽ ንጉስ በ ራሱን ብራቱ አጥፍቷል አጥፍቷል ባንተ ላይ ተነሳ የተነሳ ግለሰብ ቢሆን ቢሆን እንትና ቢሆን ቢሆን የተማረ ቢሆን የተማረ ቢሆን ቢሆንም ሰሞኑን እንዲህ ይሆናል yes እግዚአብሔር ባንተና በጠላት መካከል ምልክት ያደርጋል ያደርጋል ምልክት ያሳያል ያሳያል ምልክት ያሳያል ያሳያል ምልክት ያሳያል ያሳያል እንደው በቅርብ ቀን እንዴት ላለ አሜን እኔ የማመልከው አምላክ ይሄ ነው ይሄ ነው እኔ የማመልከው አምላክ ይሄ ነው ይሄ ነው የሰማችሁ ነው? አዎ። የሰማችሁ ነው? አዎ። ሟርተኛ አፍ በከፈተበት ዘመን ዘመን ሟርተኛ አፍ አግንቷል። አግንቷል። ደጋሚ አፍ አግንቷል። አግንቷል። አንተን አሸማቀቀው አይደለም? yes በዚህ አመት ይፈርድልሃለሁ። አሜን። እነሳለሁ። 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 ኢየሱስ ጌታ ነው። ጌታ ነው። ቁጭ በልልኝ። በዚህ አመት አሜን። ኢየሱስ ፕሮስታካላሃ አሜን እኔ ምን እሺ አበጌ ዳዊትን ታቃለች ታቃለች በደንብ እ በደንብ ታውቃለች ባለው ግን ባለጌ ነው አያቅምና ባል እንደስሙ ሰነፍ ነው ቆይ እኔ ምን
ናባልና አብጊያ መስ ናባልናቸው ባልና ሚስት ናቸው እሷ ስለ እግዚአብሔር ይገባታል ይገባታል ስለ ትምብት ይታቃለች ነገዳዊት ንጉስ እንደሚሆን ግን ባለጌ ነው ያ ነው ገንዘብ አለው እንጂ አለው ሀብት አለው ግን ሰነፍ ነው ጌታ ግን ከሁለቱ ለይቶ መጣ አይደለ yes ናባልን ለይቶ ነው የመጣው በአስረኛው ቀኝ ከፍ አድርግልኝ ማቶ ሳሊቫ በወንገል የመጣ ባልሽ ቢሆንም ራሃዲያስ አሁን አንተ እንዳትቸኩል በዚህ በሶስት ወር እንዲህ ሆና እግዚአብሔር ከብዙ ሰዎች መካከለ ጥላትን ለይቶ ይመታል ኢየሱስ አሜን ለይቶ ይመታል ይመታል ለይቶ ይመታል ይመታል እ በየጊዜው አቅም የሚያሳጣ ይመታል ጉልበት የሚያሳጣ ይመታል እ ጀግራ ተባለው ይመታል እንደው እንዲህ ይሆናል አሜን እንዳደረጉብኝ ይደረግባቸዋል ይደረግባቸዋል ቀኝ ከፈርግና እንዳደረገብኝ ይደረግበታል እንዳደረገብኝ ይደረግበታል ነገር ግን እንዳደረገብኝ ይደረግባል እንዳደረጉብኝ ይደረግባቸዋል እስቲ አሜን አሜን ለብዙዎቻችሁ አቅም አሳጣ አይደለ አሳጣ አቅም አሳጣ yes ጉልበት አሳጣ yes አይደለም አሁን እንዲህ ይሆናል አሜን ነገሩ ተቀይሯል ተቀይሯል ነገሩ ተቀይሯል ተቀይሯል አሁን ነገሩ ዞሯል ዞሯል አሁን ዞሯል ዞሯል ያሳደን ታሳድዳለህ አሜን ያሳደን ታሳድዳለህ አሜን አምላኪ ያሳድዳሃል ያሳድዳል እስያነ ያሳድደኝ ጠላት ያሳድደኝ ጠላት እግዚአብሔር መልሶ ያሳድደሃል እግዚአብሔር መልሶ ያሳድደዋል ሃሌሉያ አሜን እሰይ ፈተኮሳካ አሜን ተባረኩልኝ አሜን አሁን የፍርድ ጊዜ ደርሷል ደርሷል እነሳለ ብሏል አሜን አሜን እነሳለ ብሏል አሜን ቅድም ተናግሬ ያለው አንዳንዴ የጌታ ክብር ጊዜ ሲነሳ ሰይጣን መጥፎ ነው ባልሽ ሊካን ጓደኛ ይልካ ይልካ ማንንም ይልካ ይልካ ቅድም ይያቻለው እግዚአብሔር ዝም የሚለው ጊዜም አለ የቁጣ ጊዜም አለ አለ አሁን እንዲህ ይሆናል አሜን በእውነት ከዚህ በኋላ በክብሩ ጌታ አይተራተረ አሜን አሜን አሁን አይተራተረ አይተራተረ አሁን አይታከስ አይታከስ አሁን አይቆይም አይቆይም አሁን አይቆይም አይቆይም ቆይ ያዕቆብ ተራበ አይደለም ተራበ ወደ ስደት ሄደ ሄደ እዛም ተሰቃየ እዛም ተሰቃየ ተሰቃየ ግን በመጨረሻ በነፍሱ በመጣ ጊዜ ላባ አዎ እግዚአብሔር በነፍሱ በመጣ ጊዜ እግዚአብሔር ዝም ሊል አልቻለም ላባን ሄዶ አስጠነቀቀው እስከዛሬ ድረስ የልጅን ደሞዝ ለዋውጣህላ ነው ብዙ አሰቃይተሃላ ነው ሚስት ቀይራ አስገብታላ ነው አሁን ግን አልታገስም አለው ከዚህ በኋላ አለው ትነካውና ዋ አሜን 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 አንደ ቆመ ነገር ዘርኩቻቹ ወለዚ ዘርኩቻቹ ዛሬ እንደዚህ ሆናል በእናንተ በቤታቹ በጤናቹ ላይ በተቆጣው ላይ እግዚአብሔር ዛሬ በበቀል ይወጣበታል አሜን እስቲ ቁጭ ብሉና ዘርኩቻቹ ቁጭ ብላቹ ዘርኩ ኢየሱስ ማን ነው ጌታ ነው ኢየሱስ ማን ነው ጌታ ነው ኢየሱስ ማን እግዚአብሔር መቼ ይታገሳል እግዚአብሔር መቼ ትግስቱን ያቆማል ልንገራቹ ስሙኝ እግዚአብሔር ናባል ብዙ ሰው ሲመታ አልተናገረው ብዙ ሰዎችን ሲሳደብ አልተናገረው እግዚአብሔር ናባል ላይ ተነሳው ዳዊትን ሲነካ ነው የመጀመሪያ ስሙኝ ሁለተኛ ትልቁ ሳኦል ጀግናው ሳኦል መቼ ነው የወደቀው ካልከኝ መጽሐፍ ሲናገር እንደዚህ ይላል ሃያላን እንዴት ወደቁ ይላል ሃያላን የወደቁበትን ምክንያት ሲያወራ ማን ስለነካ ዳዊትን ስለነካ ነው ሁለተኛ ስሙኝ ሶስተኛ ያዕቆብ ማለት ገና ከመጣበት ከቤርሳቤ ወጥቶ በካራን ምትረበታ ላይ አጎት በሌለበት አባት በሌለበት የሚሰማ በሌለበት ዘመድ በሌለበት ድንጋይ ላይ ተኝቶ ግራ ለገባው ሰው እግዚአብሔር ተናግሯል ምን ብሎ የተኛበትን ምድር አለው ላንተና ለዘር ምን ላለው አወርሳለሁ ብሏል ዛሬ መልእክት አለኝ የተነገረህን ትንቢት ረስቶ ባንተ ላይ በተነሳው ላይ እግዚአብሔር ይነሳ አሜን አጂፋንያካ ቁጭ ሰርጋችንየው ስማኝ ስማኝ አንድ ጉዳይ ረስተዋል ላባ ኤውልህ ያዕቆብ ወጣ ይልና ወደ አጎቱ ላባ ቤት ገባ ለአንድ ሚስት 7 አመት ዋጋ ከፈለ ሚስትየውን አስገባውል ብሎ በጨለማ ቀይሮ ሌላ ሴት ይሰጣዋል አሁንም ለሁለተኛ ሚስት 7 አመት በረኝነት ወደ 20 አመት ዋጋ ከፈለና አንድ ጊዜ እግዚአብሔር ለያዕቆብ መጣና እንደዚህ ያለው ጊዜና ዘመኑ ሲደርስ ልክ ካብቶቹን በጎቹን ያለውን ነገር ሁሉ ይዞ መንገድ ሲጀምር በመሄዱ የተናደደ ጉልበቱን ሚፈልግ የተናደደ ላባ ለማጥፋት ያዕቆብን መጣ የሚገርማቹ ደስ የሚለኝ ቃል አለ ያዕቆብ ማን ነው ላባ ያዕቆብ ላይ ሲደርስ ለያዕቆብ ነጋ ለላባ መሸ ይላል ተቀበሉኛላችሁ
ትቀበሉኛላችሁ ሊያጠፋ በመጣው ላይ ዛሬ ይመሽበታል አሜን ነገርን ሊያበላሽ በመጣው ላይ ዛሬ ይመሽበታል አሜን ነገርን ሊያጠፋ በመጣው ላይ ዛሬ ይመሻል አሜን እስቲ ድን ከፋርግና ከዛሬ በኋላ በልስቲ ከዛሬ በኋላ ለጠላቴ በልስቲ ለጠላቴ ለሟርተኛው በልስቲ ሟርተኛ ይመሽበታል ይመሽበታል ከዛሬ በኋላ ግን በለው ለኔ በለው ለኔ ይነካልኛል ይነካልኛል ኢየሱስ ያድናል ባስጨነቋችሁ ልክ እግዚአብሔር ዛሬ ጠላትን ያስጨንቃል አሜን ሟርተኛውን ያስጨንቃል አሜን አሁን ስማኝ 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 ውድቀትን እየተጠባበቁ ያሉ ወድቀው ሳያዩ የደነገጡ አሉ አልገባም የምናገረው ውድቀትን ሰምተው እየተጠባበቁ ያሉ ሲያዩ እንዳልወደቅ ባዩ ጊዜ የደነገጡ አሉ አሁን ስማኝ ስማኝ ይኸውልህ ስማኝ ታሳሪው ሲፈታ ያዕቆብ ሲፈታ ላባ መስማማት አልቻለም ስላልቻለ መጣና ሊያጠፋው ሲፈልግ እግዚአብሔር እንደዚህ አለው 20 አመት ዝም ብያለሁ አለ አሁን ግን ዝም አልልህም አለ ለምን ሲባል ጊዜው አለ ያንተ ሳይሆን ያዕቆብ ነው አለ አረ ዛሬ መልእክት አለኝ ለ41 ሰዎች ከጠላት እጅ ያመለጠ በረከት እጃችሁ ይገባ አሜን አጥቂያለውን ከፋርግና ከዛሬ በኋላ በለው ከዛሬ በኋላ አያስጨንቅህም በለው አያስጨንቅህ ከዛሬ በኋላ በለው ከዛሬ በኋላ ዋጋት ከፍልም በለው ዋጋት ከፍል እግዚአብሔር አምላክ በለው እግዚአብሔር አምላክ ትልቅ ነገር አስተካክሏል ትልቅ ነገር አስተካክሏል ለሆነ ሰው ዛሬ አሜን ይላል በር ይከፈታል አሜን እየሰማችሁ ነው ወይ እየሰማችሁ ነው ወይ አሁን አባቴ ተናገረውን ቃል ሰምታችኋል እየሰማችሁ ነው ወይ ታቃለህ ለማጥፋት ሲነሳ ለመግደል ሲነሳ እግዚአብሔር አንተ ስትነካ አይፈልግም አይፈልግም እግዚአብሔር አንቺ ስትነኪ አይፈልግም አይፈልግም ለምን መሰለህ ባንተ ነው ክብር ማግኘትም ይፈልገው አንቺ ስትነኪ የሱ አምላክ የታለ ማለታቸው አይቀርም አንተ ስትነካ የተከተለው ጌታ የታለ ማለት አይቀርም ዛሬ መልእክት አለኝ ያጠፋ የመጣው እግዚአብሔር ያጠፋዋል አሜን ለመጨረሻ አጠገብ ያለውን ገፋርክና ከዛሬ በኋላ በለው ከዛሬ በኋላ የላባ ምራፍ በለው የላባ ምራፍ በለው የላባ ምራፍ በለው የላባ ምራፍ ያበቃል በለው ያበቃል ከዛሬ በኋላ ግን በለው ከዛሬ በኋላ ግን እግዚአብሔር አምላክ እግዚአብሔር አምላክ ነገሮችህን በለው ነገሮችህን ወደ እጅ ያስገባል ወደ እጅ ያስገባል ዛሬ ለጠላት ይመሻል አሜን ለሟርተኛው ይመሻል አሜን ለደጋሚው ይመሻል አሜን ለመተተኛው ይመሻል አሜን ለጨለቆጣሪው ይመሻል አሜን በረከትን ሊያዘው ይመሻል አሜን ጤናህን ሊያዘው ይመሻል አሜን ኢኮኖሚን ሊያዘው ይመሻል አሜን ያንተን ነገር ሊያዘው ይመሻል አሜን ላንተና ለቤትህ ዘላለም በል ይነካል አሜን አሜን ቀኝ ከፋርግና ፍጻሜ ያማረ ይሆናል ፍጻሜ ያማረ ይሆናል መጨረሻዬ ያማረ ይሆናል መጨረሻዬ ያማረ ይሆናል ከዚህ በኋላ ከዚህ በኋላ አሜን አሜን እስ ከዛ በኋላ በልልኝ ከዛ በኋላ የመጨረሻ ማለት እኮ ነው ከዛ በኋላ ማለት የማይደገም እስከዛሬ መከራ ችግር ሀዘን ለቅሶ ሊሆን ይችላል ዛሬ ግን ከዚህ በኋላ አለ ለዛ እኮ ነው እንደዚህ አለው መጣና እንደዚህ አለው ከዛሬ ጀምሮ እባርካለሁ አለ ከመቼ ከዛሬ ጀምሮ ዘርጉጃችን በቃሉ ውስጥ ከዛ በኋላ ምን ወቃል ታስተውሳለህ? አዎ ከዛም በኋላ የመጨረሻ ምራፍ ያለቀ ምራፍ ላይ ከዛሬ ጀምሮ እባርካለሁ አለ። ይሄን ቃል አብርሃም ነው ተጠቀመው እግዚአብሔር። እ? ለአብርሃም ነው ተጠቀመው። ዘርጉጃችን አሙን ያልከ ነው። ዘርጋችን እየሰማችሁ ነው ወይ? እየሰማችሁ ነው ወይ? አንድ በረከት ልባርካችሁ ከፍ አድርጉ። ይኸውልህ ስማኝ ስማኝ ልንገርህ አብርሃም ምራፍ 11 ላይ ከኡር ከላዳውያን ብድር ከናኮር ጋር ከአባቱ ታራ ጋር ሲወጣ መንገል ላይ አባቱ ታራ ሞተ ይላል። ከሞተ በኋላ አብርሃም ብቻውን ይያለ ምራፍ 11 12 ኖርና 12 ውጣ ካለ በኋላ 13 ባረከው። ሲባርከው እንደዚህ ብሎ ባረከው የምታዩን ምድር ላንተና ለዘር ሰጣለሁ አለው። ስማኝ ሁለተኛ ይስሐቅን በፊሊስጤም በጌሬራ በሰው ምድር በማይመች አደባባይ ላይ የተቀመጠውን ሰው እግዚአብሔር መጣና እንደዚህ አለው በራሃብ ዘመን ባርካለሁ አለው። ያዕቆብን ከቤርሳቤ ተነስተው በካራን ምድረ በዳ ላይ ዘመድ በሌለበት ቦታ የተቀመጠውን እግዚአብሔር ባርካለሁ አለው። ዛሬ ለሚቀበለኝ ሰው መልእክት አለኝ። እስከ ዛሬ ቀን ድረስ በመከራ በሐዘን በችግር በለቅሶ ኖራችሁ ሊሆን ይችላል እግዚአብሔር ግን ከዛሬ በኋላ ይባርካችኋል አሜን ከዛሬ በኋላ ይሳካላችሁ አሜን ከዛሬ በኋላ ትከናወናላችሁ አሜን ከዛሬ በኋላ በራችሁ ይከፈታል አሜን ከዛሬ በኋላ አልፋችሁ ትሄዳላችሁ አሜን
አራጅን ከፋርግና ከዚ በኋላ በሉስቲ ከዚ በኋላ እግዚአብሔር አምላክ በሉስቲ እግዚአብሔር አምላክ ይባርከኛል በሉስቲ ይባርከኛል ከዚ በኋላ ትሰራለህ ይሳካልሃል አሜን ታገለግላለህ ይሳካልሃል አሜን ትወጣለህ ይሳካልሃል አሜን ያስማኝ ከዚ በፊት ጎስቁለ ሊሆን ይችላል ከዚ በፊት ባዶ ሆነ ሊሆን ይችላል ከዚ በፊት ነገር ከእጅ ወጥቶም ሊሆን ይችላል ከዛሬ በኋላ ግን አለኝ ጌታ ከዛሬ በኋላ ግን አለኝ ጌታ በቁጥር ለ91 ሰዎች ሪሲቭ ኢት ለ91 ሰዎች አሜን ለ91 ሰዎች አሜን ያልጠበቃችሁ ትላልቅ በርስ ከፈታ ያለው አሜን ስለዛ ተገብ ያለውን ከፋርግና ከዛሬ በኋላ በለው ከዛሬ በኋላ ትባረካለህ በለው ትባረካለህ ከዛሬ ቀይ ከዛሬ ጀምሮ ማለት ከዛሬ ጀምሮ ማለት ስማኝ ከዛሬ ጀምሮ ማለት በሁለተኛ አጭን ዶሚዲን አረለ አራን ጀልቀባ አራን ቦዳ እንበል በኦሮምኛ ስማኝ አሁን ከዛሬ የመጨረሻ ከዛሬ ጀምሮ ማለት ብዙ ሰዎች አላችሁ እዚህ ውስጥ ጌታ መንፈስ ያሳየኛል ትደክማላችሁ የለም ትሮጣላችሁ የለም ትሰራላችሁ የለም ብዙ ተታገላላችሁ የለም ምን እንደሆነ ታቁትም እዚህ ጉባኤ እስክትገቡ ድረስ እጃችሁ እንዲታስሯል የማይታይ ስውር ሰንሰለት እግራችሁ ታስሯል እንደናንተ ሚለፋ የለም ሚደክም የለም እንደናንተ ደግሞ ባዶም የለም አሁን እግዚአብሔር ዛሬ እንደዚህ ያለኝ ነው ከዛሬ በኋላ ግን ባርካ አሜን ከዛሬ በኋላ ግን አሰፋል አሜን ከዛሬ በኋላ ግን ለብዙ ትውልድ አደርጋለሁ አሜን ከዛሬ በኋላ ግን የምትነካ ሁሉ ያንተ ይሆናል አሜን አንድ ሰው ጮሆ ከዛሬ በኋላ ይበልስ ከዛሬ በኋላ ጌታ ያከብራችሁ አሜን ቁጭ በሉስ እስቲ አንዴ ኢየሱስ በሉስ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ብዙ ሳውራ ብዙ እንዳይጠፋባችሁ እቺን ተናገረ ይጨርሳለሁ እስቲ ቀኝ ከፋርግና የከፍታ ጊዜ ደርሷል የከፍታ ጊዜ ደርሷል ዋና ሳቤ ነው ድገሙና የከፍታ ጊዜ ደርሷል የከፍታ ጊዜ ደርሷል ላንተ ጋር ዙሪያ ስታይ ነገር ሁሉ ጨለማ አይደለ ያስ ላንተ እንብ ብሏል ላንተ ጨለማዋል አልተመጀም ነገር ቦታ ለቋል ሁሉ የትኛው መከራ ቢበዛ ችግር ቢበዛ አንተ ብቻ ቦታን እንዳትለቀል አሜን ከመከራ አመልጣለሁ ብለ ራስን ለማዳን አንተ አትሞክር በዛ መከራ ውስጥ አንደኛ ጸጋ አበዛለሁ አሜን ሁለተኛ ከመከራ አወጣለሁ አሜን ሶስተኛ የትም ቦታ አንተ ወዝዶ ቢያቆሙ በሰው ሁሉ ፊት ማንን ሰው መቋቋም እስከማይችል አሜን ማን ይነግረኛል ከማን ይሰማለሁ እንዴት አደርጋለሁ ማን ይፈርዳ እንዳትል በሰው ሁሉ ፊት ለየት ያለ አፍና አንደበት እየሰጣለሁ አሜን እንደው ዋስትና ይገባሃለሁ አሜን እንኳን ነፍስን እንኳን ህይወት እንኳን ቤት እንኳን ትዳርን ከጸጉሪ አንድ እንኳን ይነካ አሜን ፈጽሜ አድነሃለሁ አሜን ፈጽሜ አድነሃለሁ አሜን በምትፈራቸው ሰዎች እጅ አሳልፈ አልሰጠህም አልሰጠህም ነፍስህ እንደምርኮ ትሆናለች ትሆናለች እንጂ በሰይፍ አትወርቅም አትወድቅም በነታ ምን አለና አስጥላሃለሁ ስሜን አውቀሃልና ከካርዳህ